እሺ እንዴት ናችሁ? ባለፈው እንደነገርኳችሁ እንዴት አድርገን ሁለት ቫሪያብሎችን ስዋፕ ማድረግ እንችላለን just by using third variable የሚለውን በሚቀጥለው ቪዲዮ አሳያችኋለሁ ብዬ ነግሬያችሁ ነበር። ዛሬ ሶስተኛ ቫሪያብል በመጠቀም እንዴት አድርገን ሁለት ቫሪያብሎችን ስዋፕ ወይ ደግሞ ማቀየር እንችላለን የሚለውን በሚገባ ማሳያችሁ ነው የሚሆነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ባለፈው እንደነገርኳችሁ just ሁለት ቫሪያብል ክሬት ታደርጋላችሁ first int just a የሚባል እና b የሚባል ቫሪያብል ክሬት ኢኒሻላይዝ ታደርጋላችሁ ማለት ነው። ለምሳሌ a አንድ አሳይን አደረኩኝ ማለት ነው። int b which equal with 2 ለb ደግሞ ሁለትን አሳይን አደረኩ ማለት ነው። ባለፈው ቪዲዮ ላይ ምንም አይነት ሶስተኛ ቫሪያብል ሳልጠቀም ሁለት ቫሪያብሎችን ስዋፕ አድርጌ አሳይቻችኋለሁ። ያ መንገድ ቤተር ነው፣ ምክንያቱም ሌላ ቫሪያብል ክሬት ከማድረግ just by using ሁለት ቫሪያብል ተጠቅመን ስዋፕ ማድረጉ በጣም አሪፍ ነው። ግን ይሄም ሜተድም በጣም አሪፍና ቀላል መንገድ ነው። አዲስ ቫሪያብል ክሬት አደርጋለሁ እንደነገርኳችሁ int የሚባል ቫሪያብል just ኢኒሻላይዝ አላደርግም፣ just ክሬት ብቻ ነው አድርጋችሁ የምታልፉት። አሁን ሲ መጀመሪያ ምንድነው የኤን ቫልዩ just አሳይን ታደርጋላችሁ ማለት ነው። a አደረኩት ማለት ነው። አሁን ሲ የኤን ቫልዩ ይይዝልኛል ማለት ነው። ሲ ምንድነው ሆነ ማለት ነው። እዚህ ጋር ኮሜንት ከፈለጋችሁ ሲ now c is what c ስንት ሆነ ማለት ነው? አንድ ሆነ ማለት ነው። next አሁን just b just c ማድረግ ይችላል ማለት ነው። b equal with c ምንድን ነበር? የኤን ዋጋ ወይም አንድ ነበር ማለት ነው። now b ስንት ሆነ ማለት ነው? now b is 1 ሆነ ማለት ነው። next ምንድነው? just እዚህ ጋር ግን አሁን እዚህ ጋር ከፈለጋችሁ ደግሞ ኤን ሆልድ አድርጋችሁ መሄድ ትችላላችሁ። ምክንያቱም ምንድነው just a equal with what a equal with b now a ምንድነው ማለት ነው? ሁለት ሆነ ማለት ነው። a is what 2 ሁለት ሆነልኝ ማለት ነው። ሲን እዚህ ጋር ምንድነው የተጠቀሙት ነው? እንደ ቴምፖራሪ ስቶሬጅ ነው የተጠቀሙት ማለት ነው። just ኤን ሆልድ አድርጎልኝ እንዲቆይ ማለት ነው። መጨረሻ ላይ ምንድነው just print out እንዲሆንላችሁ የምትፈልጉትን ነገር እዚህ ጋር መጻፍ ትችላላችሁ። see out then after swap the new value of a is ታደርጉና ኢንድ ላይን ይሄንን ኮፒ ፔስት አድርገው ይሄንን ቢት አድርጋላችሁ ይሄንን ቢት አድርጉና አሁን ፕሮግራሙ በዚህ መልኩ አልቋል ማለት ነው። just ምንድነው አሁን እዚህ ጋር የደረሰችን ሰሚኮሎን ስቻለው ሰሚኮሎን ይወርዞ አሁን ቢውልድ ኤንድ እንለዋለሁ ማለት ነው። እንዳያችሁት አሁን የኤ ዋጋ አንድ ነበር፣ የቢ ደግሞ ሁለት ነበር። አሁን እነኚህ ቁጥሮች ስዋፕ ያደርግልኛል ማለት ነው። እንዳያችሁት ምንድነው after swap the new value of a is 2 after swap the new value of b is 1 የሚለው just ዲስፕሌይ ይደረግልኛል ማለት ነው። እንደነገርኳችሁ ስዋፕ ማድረግ ከፈለጋችሁ ወይ በሁለት ቫሪያብል ብቻ መጠቀም ትችላላችሁ፣ አይዘር ደግሞ ምንድነው ሶስተኛ ቫሪያብል በመጠቀም ሁለት ቫሪያብሎችን ማቀየር ወይም ደግሞ ስዋፕ ማድረግ ትችላላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ቻናሉን ላይክ እና ሼር ወይም ሰብስክራይብ ማድረግ አትርሱ፣ ምክንያቱም በየቀኑ የምሰራቸው አዳዲስ የሲ++ እና የጃቫ ቱቶሪያሎችን ኢን አድቫንስ የማግኘት እድሉ ይኖራችኋል ማለት ነው። thank you for watching.